የአምባገነኑ ኢሳያስ አፈወርቂ አረመኔ ወታደሮች የአህሳ ጤና ጣቢያ በማውደማቸውና በመዝረፋቸው እንዲሁም በከበባውና ከልከላው ምክንያት መድኃኒት በማጣታቸው የአካባቢው ነዋሪዎች ለከፍተኛ ችግር ተጋልጠዋል። ጤና ጣቢያው የኤርትራ ሕዝብ ሳይቀር ይጠቀምበት እንደነበረ የገለጹት ነዋሪዎቹ አሁን ግን በአምባገነኑ ሰራዊት በደረሰበት ውድመትና ዝርፊያ ምክንያት አገልግሎት ማግኘት እንዳልቻሉ ተናግረዋል። ካሁን በፊት ሙሉ አገልግሎት እናገኝ ነበር። አምቡላንስ ሳይቀር ይላክልን ነበር። አሁን ግን ብዙ ሰዓት በእግራችን ተጉዘንም ምንም አይነት አገልግሎት አላገኘንም። በከፍተኛ ሁኔታ ነው ያወደሙት። እንደምታዩት ምንም የቀረ ነገር የለውም። ብጸላይ ተወሪሩ ተሐክምና በሙሉ ፈራሪስ ይዘና ጤና ጣቢያው በጠላት ተወሮ ሙሉ በሙሉ ወድመዋል። ምንም አገልግሎት የለም። ህብረተሰቡ የምክር አገልግሎት ለማግኘት ብቻ ነው የሚመጣው። እኔ ለራሴ ህክምና ያስፈልገኝ ነበር። መድኃኒት ስለሌለ ግን የምክር አገልግሎት ብቻ አግኝቼ የሄድኩ ነው። ህብረተሰቡ በከፍተኛ ችግር ውስጥ ነው ያለው። በወባና በሌሎች በሽታዎች እየተሰቃየ ይገኛል። የጤና ጣቢያው ጊዜያዊ አስተባባሪ ሲስተር መብሪት ኃይለ ማርያም በበኩላቸው ጤና ጣቢያው የትግራይና የኤርትራ ህዝብ ድንበር ሳይገድባቸው በጋራ ሲገለገሉበት እንደነበር በመግለጽ ሆነም ግን ሰብአዊነት ያልተላበሰውና ህዝባዊ ባህሪ በፍጹም በሌለው የአምባገነኑ ኢሳያስ አፈወርቂ ሰራዊት በከፍተኛ ሁኔታ እንዲወድምና እንዲዘረፍ ተደርጓል ብሏል። ድንበር መሆና ምስት ቦታውን ድንበር ከመሆኑ ጋር ተያይዞ እንዲሁም ህዝቡ በከፍተኛ ሁኔታ የተቆራኘ በመሆኑ አብሮ ይገለገልበት ነበር። በዚህ ብቻ ሳይሆን በሌሎች አጎራባች አካባቢዎችም እንዲሁ ይገለገላሉ። የአምባገነኑ ሰራዊት ራሱ ይገለገልበት የነበረውን ጤና ጣቢያ ነው ያወደመው። ይህ ደግሞ አረመኔነቱ የሚያሳይ ነው። ውድመቱ በበርካታ ሚሊዮኖች ነው የሚገመተው። የዘረፉትም እንዲሁ በበርካታ ሚሊዮኖች ይገመታል። ጤና ጣቢያው ምንም የቀረ ነገር የለውም። በተለይ ህጻናትና እናቶች በጣም እየተጎዱ ነው ያሉት። ጤና ጣቢያው በአሁኑ ሰዓት በውድመቱና ዝርፊያው እንዲሁም በመድኃኒት ጦት ምክንያት ምንም አይነት አገልግሎት እየሰጠ እንዳልሆነም ሲስተር መብርሂት ገልጿል። ህዝብ ግልጋሎቱ ሙሉን ሙሉ ዳርጋ ናብ ዘይህወሉ ከባቢ ይዕንይዎ ጤና ጣቢያው አገልግሎት በማይሰጥበት ደረጃ ላይ ነው ያለው። ባለሙያው ከምክር ባለፈ ምንም አይነት ሙያዊ አገልግሎት እየሰጠ አይደለም። ለተገልጋዮች አስተምረን ብቻ ነው የምንልካቸው። ምንም አይነት መድኃኒት ስለሌለ ምንም አገልግሎት እየሰጠን አይደለም።